የኦሮሚያ ሕብረት ስራ ባንክ በአምስት ዓመት መሪ እቅድ የመጀመሪያውን ሪፖርት ለሚዲያ አስታውቋል። ባንኩ በአሁን ሰዓት 14200 ባለ አክሲዮኖች ሲኖሩት 64% የሚሆኑት ማህበራት የባንኩን ባለቤትነት ያገኙ ናቸው። ባንኩ ከገጠሪቱ የሀገሪቱ ክፍል ሰፊ ስራ እየሰራ ለአርሶ አደር አማራጭ ይዞ ተደራሽነቱን በማስፋት ላይ እንደሚገኝ ተገልጿል። የተቀማጭ ገንዘብን በተመለከተ የባንኩ ተቀማጭ ካፒታል ለማሳደግ በተያዘው በጀት ዓመት 2 ቢሊዮን ተጨማሪ ካፒታል የመጨመር ተግባራት መከናወናቸው ሲገለጽ፣ በሌላ በኩል ከብድር አቅርቦት ጋር በተገናኘ የ64% የብድር አቅርቦቱን በበጀት ዓመቱ መድረሱን አብራርተዋል። በተቀማጭ ገንዘብ የማሰባሰብ ጉዳይ የባንኩ አጠቃላይ ተቀማጭ ገንዘብ 72.69 ቢሊዮን ደርሷል። እንደ አውሮፓውያን አቆጣጠር ሰኔ 30 2021 ማለት ነው። ይሄም አምና በዚህኛው ባሳለፍነው ዓመት 27.18 ቢሊዮን ተቀማጭ ገንዘብ ለማሰባሰብ ችለናል ማለት ነው። የባንኩ የካፒታል እድገት ከሁለት ዓመት በፊት የባንኩ ካፒታል ከአንድ ቢሊዮን ወደ 3 ቢሊዮን እንዲያድርግ በማድረግ ከአምና በፊት በነበረው ፊስካል ይር 3 ቢሊዮን ደርሰን ነበር። ይሄኛውን ደግሞ ባለፈው ጠቅላላ ጉባኤ ላይ ባንኩ በሚቀጥሉት 3 ዓመታት 10 ቢሊዮን ብር ተጨማሪ ካፒታል የማሰባሰብ እቅድ ይዟል። የብድር መጠኑም 21.79 ቢሊዮን በመጨመር የባንኩ ጠቅላላ ብድር 56 ቢሊዮን የደረሰበት ነው። የብድር እድገቱም 64% እድገት ያስመዘገበበት ነው። የውጭ ምንዛሬን በተመለከተ ከአምና በጀት ዓመት የምንዛሬ ገቢ መጠን የቀነሰ ሲሆን ባንኩ ክፍተቱን እንደሚገመግምና የእርምት እርምጃ እንደሚወስድም አስታውቋል። 343 ሚሊዮን የአሜሪካን ዶላር ለመሰብሰብ ተችሏል። ይሄ ምናልባት ከአምና ትንሽ የቀነሰበት ሁኔታ ነው ያለው። አምና 363 ሚሊዮን አካባቢ ነው የሰበሰብነው። የ20 ሚሊዮን ቅናሽ ያሳያት 6% ቅናሽ ያሳየንበትና በዚህ ዓመት ብዙ ስራ ከሰራንባቸው ዝቅተኛው አፈፃፀም ብለን እንደ ባንክ የገመገምንበት ሁኔታ ነው ያለው። የኮቪድ-19 ወረርሽኝ፣ የኢኮኖሚ ጫና፣ የፖለቲካና ማህበራዊ ቀውሶች በኢትዮጵያ ቢስተዋሉም በበጀት ዓመቱ ባንኩ 2.95 ቢሊዮን ትርፋማ እድገት ማምጣት መቻሉ ተገልጿል። የባንኩ ትርፍ ገቢው 8.08 ቢሊዮን በ58% እድገት ከአምና ጋር ሲታይ ወይም በዘንድሮ ዓመት የገቢው እድገት ኦልሞስት ወደ 3 ቢሊዮን የሚጠጋ 2.95 ቢሊዮን እድገት ያስመዘገበበትና ወጪውም 5.69 ቢሊዮን ወጪ ወጣበትና አጠቃላይ ባንኩ ግሮስ ፕሮፊት ትርፍ የምንለው ከፕሮቪዥን ከመጠባበቂያ ካፒታልና ከእርጅና በፊት 2.39 ቢሊዮን ማትረፍ ችሏል ማለት ነው። የማህበረሰብን የኢኮኖሚ ተጠቃሚነት ከማስፋት አኳያ የኦሮሚያ ሕብረት ስራ ባንክ በሸሪያ ሕግ መሰረት አገልግሎት በመስጠት ተጠቃሚዎችን ቁጥር መጨመር መቻሉ ተገልጿል። የኦሮሚያ ሕብረት ስራ ባንክ ዘንድሮ በተለያዩ የሀገሪቱ ክፍሎች 49 አዳዲስ ቅርንጫፎች መክፈቱንና በአጠቃላይ ቅርንጫፎቹ ብዛት 469 መድረሱን አስታውቋል። ባንኩ በአመቱ ከ1 ሚሊዮን 400 ሺህ በላይ ተጨማሪ ደንበኞችን ማፍራቱንም ገልጿል።